እንግዲህ በዛሬው ዕለት የላስታ አውራጃ ሳምኖ ክፍለ ጦር ልዩ ኦፕሬሽን በመስራት በላስታ ወረዳ 023 ቀበሌ ሽምሻ ከተማና እንዲሁም ደግሞ በላሊበላ አየር ማረፊያ በሆነው ላሊበላ ኤርፖርት ልዩ ኦፕሬሽን እንደሰራችሁ ለኢትዮ 251 ሚዲያ የደረሰው መረጃ ያመላክታል። ግንቦት 13 ቀን 2016 ዓ.ም ዛሬ በሚገርም ሁኔታ ላስታ መሬት ላይ ላሊበላ አካባቢ ወይም ደግሞ ላሊበላ ኤርፖርት ላይ ነው የምንገኘው። ሙሉ ለሙሉ እዚህ አካባቢ የነበረን ጠላት ሙሉ ለሙሉ በመደምሰስ ኤርፖርትን ተቆጣጥረን ወደ ነው የምንገኘው። ሻለቃ አሳምነው ክፍለ ጦር እናመሰግናለን። አሁን ይህን ሽምሻን ከጠዋቱ 11 ሰዓት ጀምረን ላቀጥታ እናመሰግናለን እናመሰግናለን። በቃ ማሳሰቢያ ለሁሉም ይህን ቪዲዮ ለሚመለከት ሁሉ ይድረስ። የመንግስት አካላቶች ለእናንተ ቪዲዮዎችንና አስቸኳይ መልእክቶችን በዩቲዩብ እንዳናደርስ እያጠፋብን ይገኛል። ስለዚህም ይህን ሁሉ ችግር ለመቅረፍ የቴሌግራም ቻናል አዘጋጅተንላችኋል። የቴሌግራም ቻናላችንን ከስር ኮመንት ላይ ሊንኩን እናስቀምጥላችኋለን። እየገባችሁ እዛም ጋር ጆይን እያላችሁ መመልከት ትችላላችሁ። በተጨማሪም ደግሞ ቀጥታ ወደ ቴሌግራም በመግባት ፊት ለፊት ላይ እንደምትመለከቱት ሰርች ማድረጊያው ላይ መነሻ ቲዩብ ብላችሁ ሰርች ስታደርጉት ፊት ለፊት ላይ እንደምትመለከቱት እንደዚህ ይመጣላችኋል። እሱንም ገብታችሁ ጆይን በማድረግ እዛ ላይ የምንለቃቸውን ፈጣንና አዳዲስ ዜናዎች፣ መረጃዎች፣ ሚስጥር ውይይቶች ሁሉንም የምናጋራችሁ ይሆናል። የእናንተው ምርጫ መነሻ ቲዩብ። የአማራ ፋኖ ወሎ እዝ የላስታ አሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሞገስ አባራው እንግዲህ በዛሬው ዕለት የላስታ አውራጃ ሳምኖ ክፍለ ጦር ልዩ ኦፕሬሽን በመስራት በላስታ ወረዳ 023 ቀበሌ ሽምሻ ከተማና እንዲሁም ደግሞ በላሊበላ አየር ማረፊያ በሆነው ላሊበላ ኤርፖርት ልዩ ኦፕሬሽን እንደሰራችሁ ለኢትዮ 251 ሚዲያ የደረሰው መረጃ ያመላክታል። አጠቃላይ ያገኛችሁት ድል የሆነው ነገር ምንድን ነው? ለአድማጭ ተመልካቾች አድርስልኝ። አመሰግናለሁ። እንደገለጽከው ፋኖ ሞገስ አበራው ከአማራ ፋኖ ወሎ ላስታ አውራጃ ሳምነው ክፍለ ጦር የግንኙነት ኃላፊ ነኝ። እንግዲህ ላስታ አውራጃ ሳምነው ክፍለ ጦር ግዙፍ ኃይል ነው። ከዚህ በፊት በርካታ ኦፕሬሽኖችን እየሰራ ነው። በተለይም ደግሞ ጠላት ወዳለበት አካባቢ ጠላት እንኳን ወደኛ አይመጣም። አቅማችንን በሚገባ ስለተገነዘበ እኛ ልዩ ኦፕሬሽኖችን እየሰራ መካከል ስትራቴጂክ የሆኑ ውጊያዎችን በማድረግ ጠላት እንዲበቅ እየመጣን እንገኛለን። ለራስ አውራጃ ሳምነው ክፍለ ጦር እንግዲህ በዛሬው ዕለት እንደዚህ ልዩ ኦፕሬሽን በመስራት የላሊበላ ከተማ በላሊበላ ከተማ ቅርብ ርቀት የሚገኘውን አየር ማረፊያ ወይም የላሊበላ ኤርፖርትን ከበባ ውስጥ በማስገባት ለአራት አቅጣጫ ከተማ ናት ከተማዋን ጭምር በመያዝ እዛ ውስጥ ዲፖ አለ። ኤርፖርቱን ከጠዋት ጀምሮ ለመቆጣጠር ከፍተኛ ትንቅንቅ ስናደርግ ቆይተን ወዲያውኑ ከተወሰኑ የውጊያ ቆይታዎች በኋላ ተቆጣጥረናል። እንግዲህ በዚህ ውስጥ በኦፕሬሽኑ ዋና ኦፕሬሽኑ ኤርፖርት ውስጥ በመስራት ያስፈለገበት ምክንያት አላማችን የዛሬ ልዩ ኦፕሬሽን ልንሰራ ያደረገን አላማ አንደኛ ጠላትን ማመናመን ነው ወይም አቅሙን ማዳከም ነው። ይህ ማለት እንግዲህ የላስታ አውራጃ ሳምነው ክፍለ ጦር ለማጥቃት ትእዛዝ የሚሰጣቸው ወይም ደግሞ ዘመቻ የተሰጣቸው አንድ ኮር የተሰጣቸው ሶስት ክፍለ ጦሮች አሉ። ወይም አንድ ኮር ማለት ነው 61ኛ ክፍለ ጦር፣ 65ኛ ክፍለ ጦር እና 12ኛ ክፍለ ጦር። ይህ ከጋሸና ጀምሮ እስከ ሰቆጣ ያለ ወይም የሚንቀሳቀሱ ላስታ አውራጃ ሳምነው ክፍለ ጦር ለመምታት የተሰማራ ኃይል ነው። እንግዲህ እኛ ግን በአንድ ክፍለ ጦር ያው የኛ ኃይልና የነሱ ኃይል አሁን አንድ ክፍለ ጦር እኛም እንደ አንድ ክፍለ ጦር የሚቆጠር አይደለም ሪያሊቲ በመሬት ላይ ማለት ነው። ስለሆነም እነዚህን ክፍለ ጦሮች ለማመናመን በተለይ ደግሞ በዚህ ላስታ ከተማ ወይም ላሊበላ ከተማ ኤርፖርት አካባቢ ሶስት ሬጅመንቶች ነበሩ። እንግዲህ ሬጅመንት ሲባል ሻለቃ ነው። በምንጣፍ ጎታች መከላከያ ሰራዊት ኃይል ማለት ነው፣ የብልጽግና ሰራዊት። እነዚህ ሬጅመንቶችን ወይም ሻለቃዎች የምንላቸው ማለት ነው ኃይላቸው በላስታ አውራጃ ሳምነው ክፍለ ጦር ፋኖ እየተመታ ኃይላቸው በጣም የተመናመነ ነው። በአንድ ሻለቃ ወይም በአንድ ሬጅመንት እስከ 120 የሚደርስ ሰው
ግዴታ ግን እስከ 150 የሚደርስ ሰው ነው። ከመቶ በታች ያላቸው ማሉ። እነዚህ ሶስት ሬጅመንቶች አድማልከና ፖሊስና ሚኒሻን ጨምሮ በዛሬ ሁለት ኤርፖርቱ ላይ ሙሉ በሙሉ ሙትና ቁስለኛ አድርገናቸዋል። እንግዲህ በዋናነት አንደኛ በዓላማ ጠላትን ማመናመን ወይም አቅም ማዳከም ለማዳከም የወሰድ ነው ኦፕሬሽን ነው። ሁለተኛ የጠላትን ስነልቦና ለመስበር ወይም ፕሮፓጋንዳውን ለማክሸፍ የሰራ ነው ኦፕሬሽን ነው። የማለት ሰሞን ላሊበላ ከተማ ላይ በክመጦራችን ምክትል አዛዥ ፋኖ ኮማንዶ ፍቅሩ ማህተም የተቀረጸ የ15 ጦር እንደተበታተነ እንደተከፋፈለ አመራሮች እንደተከፋፈሉ ተደርጎ ቀሽም የሆነ የወረደ ፕሮፓጋንዳ ለመስራት ስለተሞከረ እሱን ፕሮፓጋንዳ ለማክሸፍና ጠላትን ራሱን ያለበትን ቁመና ራሱ ህዝባችን እዛ አካባቢ ያለ የሚሰቃዩ ህዝባችን እንዲገነዘብ ለማድረግ እና የትኛውም የፋኖ አጋሮቻችን እና ሌሎች ህዝባችን እንዲገነዘብ ለማድረግ የተሰራ ነው። ሶስተኛ ትጥቅ ለማግኘት ተብሎ የተሰራ ነው። በዋንነት አለማው ትጥቅ ለማግኘት ይህ ማለት እንግዲህ ትንቃችን ከህዝባችን ወይም ከወገናችን ትጥቃችን ደግሞ ከሰላት ያገኙ በዛሬ ሁለት ትጥቅ ለማግኘት በተደረገ ውጊያ ማለት ነው ከሰባ በላይ የሚሆኑ የቤተሰብ ከፍ መሳሪያዎች እና የተወሰኑ የቡድን መሳሪያዎችን ጨምሮ ከ10,000 በላይ ተተኳሽ ዲፖ ውስጥ ማግኘት ተችሏል። በምርኮ እና በዲፖ ውስጥ ዲፖ ውስጥ ጥይቶችን ማግኘት ተችሏል። ይህ ተተኳሽ በጣም ከፍተኛ ሁኔታ የሚያግዝ ነው። ለቀጣይ ለምናደርጋቸው ኦፕሬሽኖች በማጥቃት ላይ ለምናደርጋቸው ኦፕሬሽኖች እንዲያግዘን ያደረግነው ነገር ነው። ስለዚህ በርካታ የቤተሰብ ከፍ መሳሪያ እና በርካታ ተተኳሾችን ማግኘት ችለናል። በትንሽ መስዋዕትነት ማለት ይቻላል እንደ መስዋዕትነት የለም ብሎ መደምደም ይቻላል። እና ጠላት ግን ሶስት ሬጅመንት ያህሉ ሙሉ በሙሉ የተመታበት የቀረው ከሞት የተረፈው የተበታተነበት ሁኔታ ነው ያለው። አሁን እዛ አካባቢ አርሶ አደሩ እየለቀመ ነው የሚገኘው። ከተማዋንም በከፊል ለመቆጣጠር ሞክረናል። ነገር ግን ደግሞ እነዚህ ከባድ መሳሪያዎች እንደ ሞርተር፣ ዙ እና ዲሽቃ የመሳሰሉ እንደ መርስ ያሉ ከባድ መሳሪያዎች ቅርሱ ላይ እዛው መካነ ቅርሱ ላይ በማድረግ ይህንን ቤተክርስቲያኖችን ለማውደም ቅርሶችን ለማውደም እዛው ላይ ተመትከል በመተኮሱ ቅርሱ እንዳይወድ ከፍተኛ ጥንቃቄ በማድረግ በማሰብ ከተማዋን ሙሉ በሙሉ ለመቆጣጠር የሰራነው ኦፕሬሽን እሱም እንደገና እንድናስብ አድርጎናል። ስለዚህ በዋናነት ግን እነዚህን ዓላማዎችን ማሳካት ችለናል። በአንዷ እዚ አካባቢ መስራት ችሏል። ቦታዎችን አስፍተን መቆጣጠር ችለናል። ለዚህ ዓላማ ስንል እንግዲህ ዛሬ ልዩ ኦፕሬሽን በመስራት ለአስፈራጅ ሳምኖ ክፍለ ጦር እንደ ትላንቱ ከፍተኛ ብለን ተቀዳጅተና ዛሬ ከምንም በላይ ሰራዊታችን ከፍተኛ በከፍተኛ ደስታ በከፍተኛ አማራነትና የፋኖነት እሴት በከፍተኛ የነፍቀኝነት ስነ ልቦና ጠላት እንዲል ማድረግ ችሏል። እንግዲህ በዚህ በታችኛው በተደረገ ኦፕሬሽን ላይ የተሳተፈው አንደኛ አርበኛ የምንለው አርበኛ ብለን ያዘጋጀ ነው ወይም ደግሞ ያደራጀ ነው ኃይል አለ። ይሄ ሙሉ አርሶ አደሩ ነው። የነፍስ ወከፍ መሳሪያ የግብ ታጣቂን ጨምሮ ትናንት በመንግስት በኩል መንግስት ሆን በሚለው በአዴን በኩል የታጠቀው ሚሊሻውን ጨምሮ አርበኛ በሚል በጣም በርካታ ኃይል ነው እንግዲህ በተቆጣጠርናቸው አካባቢዎች ያደራጀ ነው። ይሄ ኃይል ተሳታፊ ሆኗል። ሁለተኛ ደግሞ የማረጉ ተማረ ብርጌድ በመልባል የምንላት ማረጉ ተማረ የምትባል ብርጌድ ያለች ተወርዋሪ ናት፣ ነበልባል ናት። እሷ ተሳታፊ ሆናለች። እንዲሁ ደግሞ በጀኔራል ተፈራ ማሞ የተሰየመ ተፈራ ብርጌድ የምትባል ብርጌድ ተሳታፊ ሆናለች። እነዚህ ተሳታፊ ሆነዋል። በተጨማሪም ውባንተ በጀግናው ሜጀር ጀነራል ውባንተ ስም የሰየምናት መጨት አካባቢ የምትንቀሳቀስ እንዲሁ ተወርዋሪ የሆነች እና ኮከብ የሆነች ብርጌድ ያለች እሷ ተሳታፊ ሆናለች። እነዚህ በአጠቃላይ ሶስቱ ብርጌዶች በከፍተኛ ሁኔታ የመሰከር መሳሪያ መታጠቅ ችለዋል፣ ጥይት ማግኘት ችለዋል። በዋናነት ትርፋችን ይህ ስለሆነ በቀጣይ ለምናደርጋቸው የማጥቃት እርምጃዎች ወይም ደግሞ ውጊያዎች ይህንን ማድረግ ችለናል። እሱ ነው ያለው የዛሬ ድል። አመሰግናለሁ። አጠቃላይ ያገኛችሁት ድል ለአማራ ህዝብ እንዲሁም ደግሞ ለኢትዮጵያ ህዝብ በተጨማሪ ደግሞ እዛ ሁለት የምትንቀሳቀሱበት ለላስታ ላሊበላ ህዝብ ምን ማለት ነው? እንግዲህ በዋናነት ቅድም እንዳልኩ አላማዎቹ እነዚህም አንደኛ ጠላትን ማመናመን ወይም አቅሙን ለማዳከም ነው። ሁለተኛ የጠላትን ስነልቦና ለመስበር ወይም ፕሮፓጋንዳውን ለማክሸፍ ነው። ሶስተኛ ትጥቅ ለማግኘት ወይም ደግሞ የመሳሪያ ኃይልን ለማጠናከር ነው። ትጥቅን ከጠላት ለማግኘት ያደረግነው ነው። አራተኛ ባንዳን ለማጽዳት ወይም ቦታዎችን ለመቆጣጠር ወይም እነዚህ ሚሊሻ ፖሊስና የብአዴን ካድሬዎችን ለማጽዳት ያደረግነው ዘመቻ ነው። አምስተኛ በአሁኑ ቦታዎችን ለመቆጣጠር ወይም አስፍቶ ለመያዝ ከያዝናቸው አካባቢዎች አስፍቶ ለመቆጣጠር ያደረግነው ነው። እንግዲህ ይሄ ትልቅ ድል ነው ለህዝባችን። በተለይ ደግሞ ህዝባችን አሁን ላይ መሬት ላይ መጠናከራችን ያውቃል። ከምንም ጊዜውም በላይ በመሳሪያ እድገትና ትላንት ከያዝናቸው የነፍስ ወከፍ መሳሪያዎች
ጥቁር ክላሽንኮቭ ስናይፐር ከዛ ቀጥሎ ስናይፐሮች በርካታ ስናይፐሮችን ታጥቀናል። በርካታ ብሬኖችን ታጥቀናል። ከብሬኖች በላይ ድሽቃዎችን ታጥቀናል። ሞርተሮችንም ታጥቀናል። ሶ በመሳሪያ ኃይል ከፍ እንድንል የምናደርገው ዘመቻ ነው። ህዝባችን ይህን እንድንዲያውቅ እና ኃይላችን በከፍተኛ ሁኔታ እያጠናከርንበት ያለ ሰራዊታችንም ስነልቦና ከፍ እንድል እንዲሁም ልምምድ እንዲያደርግ ጭምር ነው። ፕራክቲስ ለማድረግ አሁን ውጊያዎችን ለማድረግ መጀመሪያ በትምህርት የሰጠናቸውን ስልጠናዎች የአማራነት እሴት የመፍጠኝነት እሴቱ ከዚያ ላይ የምንሰራቸው ኦፕሬሽኖች ከምን ጊዜውም በላይ የማድረግ አቅማችን ከጊዜ ወደ ጊዜ ከፍ እያለ ሄደበት ሁኔታ ነው ያለ እና ህዝባችን በከፍተኛ ሁኔታ ደስተኛ ሆኗል። ነገር ግን ደግሞ ቅድም እንዳልኩት ከተማዋን ያው በከፍተኛ ሁኔታ ጭፍጨፋ እየተደረገባት ያለች ከተማ ናት። ንጹሐን እየተንገላቱባት ያለች ከተማ ናት። አያት ላሊበላ ብቻ ናት የቀረችው፣ ሌላውን አካባቢ በእኛ ስር ነው። ህዝባችንም በከፍተኛ ሁኔታ እየተመመ ዛሬ ጠላት ያለበት ግንባር ሰይቅም በማቀበል ራሱ ጥይት በመተኮስ ሴቶች እንኳን ሳይቀሩ በከፍተኛ ሁኔታ ተሳታፊ የሆነበት ሁኔታ ነው ያለው። ይህ እንግዲህ ለአማራ ከፍተኛ የሆነ መነቃቃት እንዲፈጥር የሚችል ነው። በተለይም ግራስ አውራጃ አሳመነ ክፍለ ጦር እንደ ክፍለ ጦር ብንልም ነገር ግዙ ፋይል ነው ያለን። ዛሬ በተለይ ልዩ የሚያደርገው ነገር ሙሉ የክፍለ ጦር አመራሮች፣ ሙሉ ከፍተኛ አመራሮች የዚህ ጭምር ለአውራጃ አሳመነ ክፍለ ጦር እሱን ወክለው በአማራ ፋኖ ልጅ አመራር የሆኑ አካላት ጭምር ከፍተኛ አመራሮች የፋኖ ኃይሎች ማለት ነው ተሳታፊ የሆኑበት ውጊያ ነው። በጣም ሁሌም ተሳታፊ ናቸው። ዛሬ ግን ፊት ለፊት ግንባር እዛው ሽንሻ አየር ማረፊያ ወይም የላሊበላ አየር ማረፊያ ላይ ተሳታፊ የሆኑበት ሁኔታ ነው ያለው። በዚህ ምግባችንም በጣም ደስተኛ ሆኗል። ከምን ጊዜውም በላይ የማድረጋታችን በተግባር እያየ ህዝባችንም አብሮ ተሰላፊ ሆኖ ራሱ በፋኖነት እሴት እየተራመደ ይገኛል። በአጠቃላይ ይሄ ነው ያለው ሁኔታ። አመሰግናለሁ። የአማራ ፋኖ ወሎ ዞን የላስታ አሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሞገስ አባራው ስለነበረን ቆይታ በአድማጭ ተመልካቾች ስም ከልብ አመሰግናለሁ። ማሳሰቢያ፣ ለሁሉም ይህን ቪዲዮ ለሚመለከት ሁሉ ይድረስ። የመንግስት አካላቶች ለእናንተ ቪዲዮዎችንና አስቸኳይ መልእክቶችን በዩቲዩብ እንዳናደርስ እያጠፋብን ይገኛል። ስለዚህም ይህን ሁሉ ችግር ለመቅረፍ የቴሌግራም ቻናል አዘጋጅተንላችኋል። የቴሌግራም ቻናላችንን ከስር ኮመንት ላይ ሊንኩን እናስቀምጥላችኋለን። እየገባችሁ እዛም ጋር ጆይን እያላችሁ መመልከት ትችላላችሁ። በተጨማሪም ደግሞ ቀጥታ ወደ ቴሌግራም በመግባት ፊት ለፊት ላይ እንደምትመለከቱት ሰርች ማድረጊያው ላይ መነሻ ቲዩብ ብላችሁ ሰርች ስታደርጉት ፊት ለፊት ላይ እንደምትመለከቱት እንደዚህ ይመጣላችኋል። እሱንም ገብታችሁ ጆይን በማድረግ እዛ ላይ የምንለቃቸውን ፈጣንና አዳዲስ ዜናዎች፣ መረጃዎች፣ ሚስጥር ውይይቶች ሁሉንም የምናጋራችሁ ይሆናል። የእናንተው ምርጫ መነሻ ቲዩብ።